هلا ጤና ይስጥልን ተመልካቾቼ ዛሬ ማቀርብላችሁ ሰላጣ ወይም ኮስሎ ሚሉትን ነው ማቀርብላችሁ ምን ምን እንደሚያስፈልገን እዚህ ጋር የተደረደሩ ነገሮች ይገልጻሉ ጥቅል ጎመን አለ የተከተፈ ካሮት አለ የተከተፈ በረጃጅሙ ሽንኩርት አለ ደቀቅ አድርጌ ከተፍኩት ማዮኔዝ አለ እቤት የሰራሁት ቪዲዮን ታያላችሁ እቤት ውስጥ የተሰራ ማዮኔዝ ነው ግን ከውጪ ከሱፐርማርኬት መገዝታችሁ መጠቀም ትችላላችሁ ጥቁር ቅመም ወይም ብላክ ፔፐር ወይም ቆንዶ በርበሬ አለኝ እሱን ደግሞ እንጠቀሙ ለኔ ቴስ ስለሆነ ነው አንዳንድ ስቶሮች የሚሸጡት አንዳንድ ፋስት ፉዶች የሚሸጡት ሱጋር በጣም ያደርጋሉ ስኳር እኔ ግን ስኳር አልጠቀምም እነዚህ ነገሮች ነው የምጠቀሙ ወደ አሰራሩ እንሄዳለን ትወዱታላችሁ አሰራሩን አሳያችኋለሁ ይኸውላችሁ ጥቅል ጎመኔ እዚህ ጋር አለ እኔ የከተፍኩት ረዘምዘም አድርጌ ነው ግን ፋስት ፉድዎች በጣም ነው የሚከትፉት ድቅቅ አድርገው እኔ እንደዚህ አድርጌ ነው የከተፍኩት አሁን እናደርጋለን ወደ ስራው እንሄዳለን እንደባልቃለን ካሮቴን ደባልቃለሁ ሽንኩርቴን ደባልቃለሁ እጄን ታጥቤያለሁ እጄ ንጹህ ነው በእጃችን በደንብ አድርገን እናዋሃደዋለን ይሄን ድብልቅልቅ አድርገን በቃ የሚያምር ማድረግ አለብን አያችሁት በደንብ ደባልቁት ሽንኩርቱን ጥቅል ጎመኑን ካሮት እንደዚህ ነው በጣም ያምራል ምን እንጨምራለን ብላክ ፔፐር ወይም ቁንዶ በርበሬ እንጨምራለን ይሄንን እናደባልቃለን በእጄ ብዙ ጊዜ ስኳር ያለበት ነው የምትገዙት ከስቶር ስትገዙ ፋስት ፉድስ በጣም ስኳር አለው እኔ ግን ንጹህ የቤት ስራ ቤት ውስጥ የሚሰራ የሚጣፍጥ ማንኛውም ሰው የሚበላው ጤነኛ ምግብ ማለት ነው የምናዘጋጀው አሁን እንዲናረጋለን ከዛ ምን እንጨምራለን ማዮኔዝን እንደባልቃለን ማዮኔዝ እቤት ራሴ የሰራሁት ነው ቪዲዮ አለ ቪዲዮን ቼክ አድርጉ ኮስሎ ወይም አትክልት ሰላጥ ይሄን ይመስላል ይሄን ድብልቅልቅ እናረጋለን ማዮኔዝ እቤታችሁ ብትሰሩ በጣም ቀላል ነው ቆንጆ ነው እቤት ውስጥ ሰርታችሁ ብትበሉ ቆንጆ ነው ከውጪ ከምትገዙ አሰራሩ ቪዲዮ ሰርቻለሁ ቪዲዮን እዩ ይኸውላችሁ ይሄ ጤነኛ ምግብ ነው በጣም በቃ ማንም ሰው የሚበላው ነው በጣም ሲምፕል ቀላል ማንም ሰው ሰርቶ የሚበላው ነው አሁን ሰርታችሁ ትበላላችሁ በጣም ቆንጆ ስራ ነው እኔ በቃ እንደዚህ ነው የምፈልገው ጠንከር ሲል ስትበሉት ጠንከር ጠንከር ሲል ነው በጣም ያላደቀኩት ለዚህ ነው ጠንከር ጠንከር ብሎ ስትበሉት ደስ ይላል ጥርስ የሚይዝ ነው አድርጌ የሰራሁት አሁን ድብልቅልቅ አድርጉት በቃ ወደ ሳህን እንሄዳለን ወደ ሳህን ገልብጬ አሳያችኋለሁ ይኸውላችሁ ተመልካቾቼ ኮስሎ ሰላጣው ይሄን ይመስላል ሰላጣ ባትክልቱ ይሄን ይመስላል በጣም ቆንጆ ነው ቀላል ነው ማንም ሰው ሰርቶ የሚበላው ነው ባካችሁ ሰርታችሁ ብሉ ቤት ውስጥ ሰሩት ደግሞ ጤነኛ ነው እኔ ከፈለጋችሁ ግን የተለያየ ነገር መጨመር ትችላላችሁ ባስል መጨመር ትችላላችሁ ሜንት መጨመር ትችላላችሁ የፈለጋችሁትን መጨመር ትችላላችሁ እኔ ለዛሬ የጨመርኩት ይሄንን የሰራሁት ይሄንን ነው ይቅርታ ይሄኛው የተለያየ የሀገር ምግብ ማቀርብበት ቻናሌ ነው የኢትዮጵያ ምግብ ከፈለጋችሁ ሌላ ዌብሳይቴን ቼክ አድርጉ ባካችሁ ስለተከታተላችሁኝ በጣም ነው የማመሰግነው በጣም ቴንክ ዩ ባይ